ተረት ተረት አንበሳውና ትንሹ ጥንቸል። በአንድ ሩቅ ዱር ውስጥ ብዙ እንስሳት በሰላም ይኖሩ ነበረ። ዱሩ አረንጓዴና በጣም የሚያምር ነበር። የወንዙ ጥራት ኩልል ያለ ነበር። ወፎቹም በየጠዋቱ ያማሩ ዝማሬዎችን ይዘምሩ ነበር። ሁሉም የተፈጥሮን ዑደት ጠብቆ ይኖሩ ነበር። በዚያ ዱር ውስጥ ግን ጎልጉል የተባለ አንድ ታላቅ አንበሳ ነበር። ጎልጉል በጣም ኃይለኛ ነበር፣ ልቡም ከባድ ነበር። ሁልጊዜ እኔ የዱሩ ንጉሥ ነኝ እያለ እንስሳትን ያስፈራራ ነበር። ሁሉም እንስሳት ፈርተውትና እየሸሹት ይኖሩ ነበረ። አንድ ቀን ዝሆን፣ ቀበሮ፣ ጅብና ዝንጀሮና ሌሎች እንስሳት ተሰብስበው መከሩ። ይህ አንበሳ ሁልጊዜ እያስፈራራን ነው፣ ምን እናድርግ? አለ ዝንጀሮ። ሁሉም ዝም አሉ። ማንም አንበሳውን ለመጋፈጥ አልደፈረም። በዚያን ጊዜ አንዲት ትንሽ ጥንቸል ቀስ ብላ ተነሳች። ስሟም ፍቅር ይባል ነበር። እኔ ሞክራለሁ አለች ዝግ ባለ ድምፅ። እንስሳቱ ሁሉ ሳቁ፣ አሽካኩ። አንቺ ትንሽ ጥንቸል አለ ቀበሮ። ፍቅር ግን አልፈራችም። ከተቀመጠችበት ብድግ ብላ ስብሰባውን ጥላ ወጣች። እቤቷም ገብታ እንዴት አድርጋ እንደምታሸንፈው ማሰብ ማሰላሰል ጀመረች። በማግስቱም ወደ አንበሳው ሄደች። ጎልጉል አንበሳ በትልቅ ድንጋይ ላይ ተኝቶ ነበረ። ከኋላው ድምፅ ሲሰማ ማን ነው ብሎ ጮኸ። እኔ ነኝ ፍቅር ጥንቸል አለች። አንበሳው ሳቀ። አንቺ ደግሞ ምን ልታደርጊኝ ትችያለሽ? ወይስ ለምን መጣሽ? አላት። ፍቅር በጥበብ መለሰች። በዚህ ዱር ሌላ አንበሳ መጥቷል። እሱ ካንተ እበልጣለሁ እያለ እያወራ ነው። እንስሳቱም ሁሉ ግራ ተጋብተዋል። ጎልጉል በጣም ተናደደ። ከተኛበትም በንዴት በመነሳት ወዴት ነው? አሳይኝ አላት በጩኸት። ፍቅር ወደ አንድ ጥልቅ ጉድጓድ ወሰደችው። ጉድጓዱ ውሃ የሞላበት ነበር። እዚያ ነው፣ እዚያ አለች። እናም እኔ የምድር የውሃውም ንጉሥ ነኝ እያለ ነው ብላ ለአንበሳ በሹክሹክታ ነገረችው። ጎልጉል አንበሳ ወደ ውሃው ተመለከተ። በውሃ ውስጥ የራሱን ምስል ገዝፎ አየ። እኔን የሚፈታተን አንበሳ ይህ ነው ብሎ ጮኸ። የራሱ ድምፅ ተመልሶ ተሰማው። እሱም በቁጣ ወደ ጉድጓዱ ዘለለ። ውሃው ውስጥ ወደቀ። በጣም ተቸገረ። ለመውጣት ቢታገልም ግን መውጣት አልቻለም። እርዱኝ እርዱኝ እያለ መጮህ ጀመረ። ጩኸቱን ሲሰሙ እንስሳት ሁሉ መጡ። በሆነው ነገር ግራ ተጋቡ። ማን ነው ይህንን ያደረገው? ማን ነው ይህንን ያደረገው እያሉ መጠየቅ ጀመሩ። በዚህ መሃል ጥንቸልን አየዋትና እጅግ አድርገው አደነቁ። አንበሳውን በመጨረሻ እንዲህ አለ። ይቅርታ፣ ከእናንተ በላይ እኔ ብቻ ኃይለኛ እንዳልሆንኩኝ ተረድቻለሁ። ጥበብ ከኃይል ይበልጣል። በዚህን ጊዜ ፍቅር ጥንቸል አዘነችለትና ይቅርታ አደረገችለት። እንስሳቱ ተባብሮ ከጉድጓዱ ውስጥ አወጡት። ከዚያ ቀን ጀምሮ ጎልጉል አንበሳው ለዱሩ ጠባቂ ሆነ። እንስሳቱም በሰላም መኖር ጀመሩ። ልጆች፣ የዛሬው መልእክታችን ጥበብ ከጉልበት ይበልጣል። ትንሽ ሰው ትልቅ ለውጥ ማምጣት ይችላልና ሁሉንም ሰው እናድምጥ። ተረቴን መልሱ፣ አፌን በዳቦ አብሱ።